መንግስት ገቢና ወጪን በሚመለከት የተጣራ ታክስ 210 ቢሊዮን ብር ነው ያስገባነው እስካሁን። ይሄ በአሃዝ ደረጃ 28% አድጓል። ነገር ግን ታክስ ጂዲፒ ሬሽዮ በሚባለው አሁንም በጣም ዝቅተኛ ነው። ብድር በሚመለከት ለውጡ አካባቢ ተጋጋሚ ያነሳው 59% ነው የኢትዮጵያ ጂዲፒ ላይ ነበረው ወደ 52% ዝቅ ብሏል። በተለይ የውጭ ከ30.6% ወደ 24.4% ለማውረድ ተችሏል። አሁንም ሰፊ ስራ የሚጠበቅብን እዳ ቅነሳ ላይ ነው። እዳ ቅነሳ ሰፊ ስራ ያስፈልጋል ብለን ስንናገር የኢትዮጵያ እዳ በጣም ብዙ ስለሆነ አይደለም። እኛ የምናመነጨው ዶላር እዳ ለመክፈል በመናረገው ጥረት ሌሎች ልማቶች ለሚያጠናቅፈብን ግብርና ኩታገጠም 6 ሚሊዮን ሄክታር ድርሰናል። ይህ በጣም ተስፋ ሰጪ ውጤት ነው፣ ግን ብዙ ይቀራል ገና። የዚህን እጥፍ ማደግ ብንችል በምርታማነት ላይ ከፍተኛ ለውጥ ያመጣል። የበጋ ስንዴ 1 ሚሊዮን ድርሰናል። ያው ተጋሪ ሰምታችሁታል፣ ማሽነሪዎች ፓምፖች አድርገዋል፣ አጠቃላይ ምርት አድጓል። ኢትዮጵያ ውስጥ የቡና ምርት በስፋት አድጓል፣ ስንዴ አድጓል፣ የሩዝ ምርት አድጓል። ሻይና አንዳንድ አካባቢዎች ተጨማሪ ስራ ያስፈልጋል። ፍሩት በጣም ተስፋ የሚሰጥ ጅማሮች አሉ። ግብርና አጠቃላይ ጥሩ ነገር ያለ ቢሆንም ዋጋው ላይ ግን አሁንም ችግር አለ። ዋጋው ላይ ችግር ያለው አንደኛ የነዳጅ ዋጋ እየጨመረ ስለሄደ ማሽነሪ ለሚጠቀሙ ትራንስፖርት ስላለ የአርሶ አደር ወጪ ላይ ተጨማሪ ሀብት ዲማንድ ያደርጋል። ሁለተኛ ማዳበሪያ ዋጋ፣ የምርጥ ዘር፣ ግብአት አጠቃላይ ዋጋ እየጨመረ ስለመጣ ከዚያም ባሻገር የሌበር ፎርስም ወጪ እያደገ ስለሄደ በሚፈለገው ደረጃ ገበያ የሚያመጣጥን አልሆነ። ቅድም እናንሳሁት ሆርዲንጉን ጨምሮ ማቆየቱን ጨምሮ ማለት ነው። ይሄ ስፔኩሌሽን የሚያመጣቸውን ሆርዲንግ አስተካክለን ሎጂስቲክስ ላይ የጀመርናቸውን ስራ ከሰራን ምርት እያደገ ሲሄድ በተቻለ መጠን ቢያንስ በልተን ለማደር እንደ ሀገር ሰርቫይቭ ለማድረግ የሚያስችል ነገር ይፈጠራል የሚል ሀሳብ ነው ያለው።